ወወል በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ሰላም ለኩልክሙ እምአውደ ጥናት ዘግእዝ የግእዝ ቋንቋ ደግሞ ከንግድ ጋር ከፖለቲካ ጋር ካለማዊ ነገር ጋር ካለማዊ ነገር ጋር ከመያያዝ ይልቅ ከመንፈሳዊነት ጋር ከሃይማኖት ጋር ወደ ፈጣሪ ከፈጣሪ ጋር የሚገናኝ ስለሆነ አንስ የግእዝ ቋንቋ ነው እያጠና ነው ማለት በተዘዋዋሪ ከእግዚአብሔር ጋር እየተገናኘ ነው ማለት ነው። ይሄንን የግእዝ ቋንቋ ማጥናት የነፍስን ጉዳይ የሃይማኖትን ጉዳይ የመንፈሳዊነትን ጉዳይ ጭምር አብሮ ማጥናት ነውና ይሄንን ፕሮግራም የምትከታተሉ ሰዎች ጊዜያቸውን ሰውታችሁ ስራ ያብላችሁ በቁም ነገር ልታጠኑት ይገባል። አይምሯችሁ ያርፋል ህሊናችሁ ጸጥ ይላል የመንፈስ ረፍት የአይምሮ ፎታ ታገኙበታላችሁና በርቱ ጠንክሩ። ትምህርቱን ለሚያስተምሩት ወንድማችን በእውነት ድሜና ጤና ይስጥልን። ግእዝ ማለት አንደኛ ካብ ማለት ሁለተኛ ሳልስ ማለት ሶስተኛ ራብ ማለት አራተኛ ሐምስ ማለት አምስተኛ ሳድስ ማለት ስድስተኛ ሳብ ማለት ደግሞ ሰባተኛ ሰንቆ ይመጣል መሰንቆ መሰንቆ በይድክተ ሰንቆ ወተዘ ሰንታው ይገብራ ሰንታው ይሰናቱ ይገብራ ይሰንቱ ይገብራ ይሰንቱ ይግበር ሰንቶ መግበር ሰንታዊ መግበር ይገብረ ሰንታውያን ይገብሩ ሰንታውያን ይገብረች ይገብሩ ሰንታዊ ሰንታ ጥሬዘ ሰንቱ ወተዘ መሰንቶ መጥመጣል ሰካው ከደደ ሰካዋይ ሰጥቶ ይቀዳል ይስከው ይቀደዳል ይስከው ይቀደል ሰቆ መቅደድ ሰካዊ ይቀደሉ ሰካውያን ይቀደሉ ሰካዊ ይቀደለች ሰካውያን ይቀደሉ ድጓን ንቅዳሴን አሉ ብዙች ነገሮቹ ከነዚህ ተፈልግ ትምርት እኔ መምርቅ ነኝ በመሆነ ሳይሆን ተፈልግ እኔ ትምርት ግእዝ መሆነ እኔ አቃለሁ ደማ ግእዝ ነተኛ ግእዝ መብራት ነው ድጓም ያመለከተ ዘይማጣፈጥነቱም ልክቱ ይመነግራል ምስጥሩ ግን በቅኔ ውስጥ ስለሚገኝ ቅኔ ግእዝ አንኛ ትምርት መሆኑንም ያውቃል። ስለዚህ የድጓውም የቅዳሴውም የመጻሕፍቱም መተርጎሚያው ግእዝ ነው ማለት ግእዝ ነው አው መተርጎሚያው ግእዝ ስለሆነ ምክንያቱም ዘይማም እየተማርን ትርጉማን እናቀም ነበርና አቆቆም እየተማርንም እንደሆነ አናቀም ነበር ግእዝ እንማርግን ለወደ የተማርነው ነገር ፈጥቶ ስላስረዳን ነበር ይሄ ነው ለልክትል ግእዝ ነው ዋናው ቅኔ መብራት ነው የሚል እምነት ስላለኝ መጽሐፈ አይምሮ ይሉታል የግእዝንም ቋንቋ አዎ መጽሐፈ አይምሮ በመንፈስ ቅዱስ አሃዱ አምላክ አሜን ከስምንቱ ግሳርስተ አንዱ ቀተለ ይባላል የዚህም አወራረድ ቀተለ ገደለ ይቀጥል ይገድላል ይቅትል ይገድል ዘንድ ይቅትል ይግደል
ቀቲል ቀቲሎት መግደል ቀታሊ የገደለ ቀታሊያን የገደሉ ቀታሊት የገደለች ቀታሊያት የገደሉ ቅቱል ውስጠዘ ቅቱላን በብዙ ቅትል ለሴት ቅቱላት በብዙ ሴቶች ቀትል ዘር ቅትለት ሳቢ ዘር ቀተልት። ከሁሉም በላይ ግእዝ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ዘንድ ታላቅ ቦታ ያለውና የዜማ የቅኔ የመጽሐፍ ትርጓሜ በአጠቃላይ የአብነት ትምህርት ቤቶች የመማሪያ ቋንቋቸው ግእዝ ነው። እንዲሁም በቤተ ክርስቲያናችን የአምልኮት ሥርዓት ይከናወንበታል። እስካሁንም ቢሆን የግእዝን ቋንቋ በሕያውነቱ ጠብቃ ለትውልድ ያቆየች የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ስለሆነች ትውልድ ሊዘነጋው የማይችል ውለታ ነው። እጾቡ እቱ ለእንተ ሀተተ ኃይሎ እጾቡ እቱ ለእንተ ሀተተ ኃይሎ ግእዝ አምላከ ይጓሄ ዘፈጠረ ኩሎ ግእዝ አምላከ ይጓሄ ዘፈጠረ ኩሎ ለዘሰባቱ ዓለም እስመ በዘሰባቱ ማይተም እስመ ለዓለም ከፈሎ በዘሰባቱ ማይተም እስመ ለዓለም ከፈሎ በዘሰባቱ ማይተም እስመ ለዓለም ከፈሎ ግእዝ አምጣነ ግእዝ አምላከ ይጓሄ ዘፈጠረ ኩሎ እጾቡ እቱ አምላከ ይጓሄ ዘፈጠረ ኩሎ ግእዝ አምላከ ይጓሄ ዘፈጠረ ኩሎ በዘሰባቱ ማይተም እስመ ለዓለም ከፈሎ ግእዝ የመጽሐፍ ቅዱስ ቋንቋዎች ተብለው ከሚጠሩት ከዕብራይስጥ ከአራማይክና ከግሪክ ቋንቋዎች አንዱ ነው። ይህንንም የዓለም ምሁራን በትክክል ይቀበሉታል። መጽሐፈ ሄኖክና መጽሐፈ ኩፋሌ የተባሉት መጻሕፍት በባቢሎን ምርኮ ከጠፉ በኋላ በ1956 ዓመተ ምህረት አካባቢ ኩምራን በተባሉት ዋሻዎች በስነ ምድር ተመራማሪዎች በተደረገው ቁፋሮ በግእዝ ቋንቋ ተገኝተው ነው ለዓለም መዳረስ የቻሉት። ዓለም ስለነዚህ መጻሕፍት ያወቀው ግእዙን በማስተርጎም ነበር። ይህንን ታሪክ ዓለም አቀፍ ምሁራን በህብረት ተቀብለውታል። ለዚህም መጽሐፈ ሄኖክን ኢትዮፒክ ሄኖክ በማለት መዝግበውት ይገኛሉ። ይህ የመጽሐፍ ቅዱስ ቋንቋነቱ ስለታመነበት በውጭ ዓለማት ለምሳሌ በጀርመን፣ በአሜሪካ በቴዎሎጂ ተቋማት ያስተምሩታል። ፎቶሲያኒ ቤተክርስቲያን መራት ዘታስተሪ ኢለቪሳ ፎቶሲያኒ ቤተክርስቲያን መራት ዘታስተሪ ኢለቪሳ ተምሮተ ግእዝ መልበሰ እስመ ለዛቲ ሞገሳ ተምሮተ ግእዝ መልበሰ እስመ ለዛቲ ሞገሳ ተምሮተ ግእዝ መልበሰ ዘሐዲስ ኮነ ተምሮተ ግእዝ መልበሰ ዘሐዲስ ኮነ ተምሮተ ግእዝ መልበሰ እስመ ለዛቲ ሞገሳ ተምሮተ ግእዝ መልበሰ እስመ ለዛቲ ሞገሳ ተምሮተ ግእዝ መልበስ ዘሰና የኮነ ዘአዲሰ ኮነ እንደ ገልበበ ህዋሳ ወዘ ገልበበ ህዋሳ እፎት ሴኒ ቤተ ክርስቲያን መራት ዘታሰሪ ለቢሳ ተምሮተ ግእዝ መልበሰ እስመ ለዛቲ ሞገሳ
ተምሮተ ግእዝ መልበሰ እስመለ ዛቲ ሞገሳ ተምሮተ ግእዝ መልበሰ ሰናየ የኮነ ወዛ ኮነ ወዘግል ወበዋሳ ተምሮተ ግእዝ መልበሰ አዲሰ ኮነ ወዘግል ወበዋሳ መጽሐፍ እየተዘጋጀ እንደሆነ ሰምቻለሁኝ። ተነቦልኛል መጽሐፉ ማይቻለሁኝ። ያንን ደግሞ አትታትሞ በትክክል በመላው ዓለም ባሉ ይሄን ቋንቋን በሚፈልጉ ሰዎች እጅ ቢሰራጭ ለካ ወደ ጥናቱ እየተከታተለ መጽሐፉን ከጎኑ አስቀምጦ ያነበበ አንድ ሰው የግእዝን ቋንቋ በትክክል ሊያጠናና ሊያውቅ ይችላል ማለት ነው። እንግዲህ እቺን ታላቅና ገናና ጥንታዊት ታሪካዊት ክርስቶሳዊት ኢትዮጵያዊት ቤተክርስቲያን ለማወቅ የግእዝ ቋንቋ መግቢያ በሩ ነውና በበሩ በኩል ገብተን ምስጢሩን እንድናገኘው አምላካችን እግዚአብሔር ይርዳን።